ኢትዮጵያ በየጊዜው በስራ ጠፋ ለሚማረሩ ወጣቶቿ የስራ ፈጠራ የሚውል 10 ቢሊዮን ብር መድባ ከእንግዲህ ስራ ሰርቶ የሚገባውን ግብር የሚከፍል ወጣት እንጂ በስራ አጥነቱ የሚማረር አይኖርም ካለች ከራርማለች። በቅርቡም የአዲስ አበባ ከተማ አስተዳደር በከተማዋ ለሚገኙ ወጣቶች በተዘዋዋሪ ፈንድ 2 ቢሊዮን ብር ለወጣቶች የስራ ፈጠራ እንደመደበ ተናግሯል። ነገር ግን ሁለቱም ሐሳቦች ስራ አጥተው ሀገሪቱን የሚያማርሩ ወጣቶችን የሚታደግና ውጤታማ ሊሆን የሚችለው ገንዘብ ከመመደብ ውጪ መቅደም ያለበት ምን አይነት ስራዎች አዋጪ ናቸው? ስራ ፈጠራንም ለማበረታታት የስራ ፈጣሪነት ሐሳብ ወጣቶቹ ቀድሞ ሊገባቸው ይገባል ይላሉ የምጣኔ ሀብት ባለሙያዎች። የምጣኔ ሀብት ባለሙያና የብሉሙን መስራችና ስራ አስኪያጅ የሆኑት ዶክተር ኢሌኒ ገብረ መድህን እንደሚናገሩት ለስራ ፈጠራ የሚመደበውን ገንዘብ ከመስጠት በቅድሚያ ወጣቶቹ ምን ያህል ለስራ ዝግጁ መሆናቸውን የሚያረጋግጥ የስራ ፈጣሪነት ክህሎት ሊኖራቸው ይገባል ይላሉ። ስራ መደባ ይሄ ይሁን ያይሁን ማለት አይደለም። ከብር መስጠት ጎን ወይንም ቀድሞ ብቃት የሚያረጋግጥ የድጋፍ ስራ መሰራት አለበት። ለወጣት ስራ ፈጣሪዎች ምን አይነት የሐሳብ ድጋፍ ሙያቸውን የሚያጠናክር በቢዝነስ ላይ ተሰማሩ ጥሩ ነገር ውጤታማ እንዲሆን የሚያመቻች ተቋማት መደገፍ አለበት። ዶክተር ኢሌኒ እንደ ማሳያ የሚያነሱት በሌሎች አለማት ያለውን ልምድ ሲሆን ይህም በመጀመሪያም ለስራ የሚሆኑ ሐሳቦችን ማመንጨት ላይና በምን አይነትስ መንገድ ወደ ስራ እንደሚቀየሩ ስልጠናዎች እንደሚሰጡና በኢትዮጵያ አሁን እንደተደረገው የስራ ማስኬጃ ገንዘብ መመደቡ በመጨረሻ የሚሰራ ስራ ነው ብለዋል። ብዙ ጊዜ በውጭ አለም ላይ እንደዚህ አይነት የውጭ ተቋማት ያለው አሰራር ነው። ፈንድ የሚያስተዳድር ድጋፍ ሰጪ ነው። ያ ማለት ዝም ብሎ ፈንዱ መስጠት ሳይሆን መጀመሪያ ወደ ብቃት አዘግትን አድርጎ አብቅቶ ከዛ ነው መጨረሻ ላይ ፈንዱ የሚሰጠው። ከፈንዱ ከተሰጠን በኋላ ነው ክትትል ስራ ይጠይቃል። በፈንዱ ምን ተሰራ? ስለዚህ ፈንድ ማናጀር የሚባል ነገር አለ። ፈንድ ማናጀር ከግል ዘርፍ ላይ በቢዝነስ አለም ላይ የተሰማራ የመንግስት ተቋም ያልሆነ በመንግስት ተቋም ዲዛይን ስራ ሲሰራ ወደ ቢሮክራሲና ወደ ጎጂ አሰራር የሚሄድ ይመስለኛል። መንግስት ከዚህ ቀደምም የሞከራቸውና ውጤታማ ያልሆኑት ተመሳሳይ ለስራ እድል ፈጠራ የተጠቀመባቸው መንገዶችን እንደ ትምህርት መውሰድ አለበት የሚሉት የምጣኔ ሀብት ባለሙያዋ በመንግስትና በማይክሮ ፋይናንስ ተቋማት በኩል ገንዘቡን ቀጥታ ከማዋል ይልቅ በጀቱ በስነ ስርዓት ስራ ላይ እንዲውል በግል በፈንድ አስተዳደር ላይ ከሚሰሩ ባለሙያዎች ጋር በመዋል መስራቱ ጠቃሚ ነው ይላሉ። አሁን ያለበት ያ ፈንድ መንግስት ቀጥታ ለወጣት ስራ ፈጣሪ ይሰጣለው በመንግስት ተቋማት በኩል አድርጌ በማይክሮ ፋይናንስ አድርጌ ከዚህ ውስጥ የተሰራ ስህተት አለ ብዬ ነው የምገምተው። መሆን ያለበት ለግል ፈንድ ማናጀሮች ተዋውለው ከመንግስት ተቋማት ጋር እንዴት አድርገው እነዚህን ካምፓኒዎች ብቃታቸውን አረጋግጠው እንደገናም ክትትል በተስተካከለ መንገድ እየሰሩ ከዛ ፈንድ ውስጥ የተወሰነ ማኔጅመንት ፊ ለነሱ ተመድቦ ያንን ፈንድ ማኔጅ ያደረጉ ፕሮፌሽናል በሆነ መንገድ እንዲሰራ ግድ ነው። ይህ ካልሆነ ግን ልክ ከዚህ ቀደም ተሞክረው እንዳልተሳኩት ፕሮጀክቶች ሆኖ መንግስትን የሚያስወቅስ እንዳይሆንና ገንዘቡም ለታለመለት አላማ ሳይውል እንዳይባክን ስጋት እንዳላቸው ዶክተር ኢሌኒ ለሸገር ተናግረዋል።